በኃይለሥላሴ ዘመን ሰርተህም ሆነ ሰርቀህ አራት ሰንጋ በሬዎች ይኖሯል። ጃንሆይ በወረዱ በማግስቱ መንጌ ቤትህ ይመጣና ይህ ሁሉ ድሃ ባለበት ሀገር አራት በሬ ምን ያደርግልሃል? አንዱ ይበቃል ይልና ሶስቱን ወስዶ ለወታደር ለወዛደር ለገበሬ ያከፋፍላል። በመለስ ዜናዊ ጊዜ አንድ በሬ ይኖርሃል። በሬውን የጫት ገረባና ኮባ እያበላህ እንደምንም ታደልበዋለህ። አንድ ቀን አንዱ ፌዴራል ይመጣና በሬህ እንደ ደመራ እየዞረ ቀንጆ በሬ ነው፣ ደሞ ዶሮ ተከፍሏል፣ በትርፍ ጊዜው ፑሻፕ ታሰራዋለህ እንዴ? ለማንኛውም በሬው ለልማት ተፈልጓል ይልና በሬውን እየነዳ ይዋጠዋል። ከዚያ መለስ ብሎ ተወሳጨህ እንዴ? ዶፈረህ እንዴ? አይዞ መንግስት ተሞጣጠኝ ካሳ አዘጋጅቶልሃል፣ ቆንጆ ጠቦት ፍየል ይሰድልሃል። ዛሬ አንድ በሬ ያለህ እንበል። አንድ ቀን ዶክተር አብይ ወደ ቤት ጎራ ይልና የበሬውን ግንባር እየዳበሰ ቆንጆ የተባረከ በሬ ነው፣ ይህ በሬ ሲኖር ኢትዮጵያዊ ሲሞት ሸክላ ጥብስ ነው። በቅርቡ ሸገርን አልምተን ስንጨርስ ይህ በሬ ቢፈልግ ጃን ሜዳ ውስጥ ቢፈልግ ስቴዲየም ውስጥ ያለምንም አሳዳጅና ተሳዳጅ የሚግጥበትን እድል እናመቻቻለን። ዶክተር አብይ ይህን ብሎ ወጣ ከማለቱ ሌላው በመስኮት ብቅ ይልና ይሄ በሬ እኔ ነው አርደም ትላል። ዶክተር አብይ መደመር የተባለ ቀመር ፈልስፎ እዚህ ድረስ አምጥቶናል። ከዚህ በኋላ ደግሞ ማካፈል የሚል ቀመር ያስፈልገናል። ስልጣን ማካፈል፣ መሬት ማካፈል፣ ሀብት ማካፈል። እዚህ ላይ አንድ ነገር ትዝ አለኝ። የዛሬ 40 ምናምን ዓመት ገደማ በደርግ መንግስት ላይ አመፀው ጫካ የገቡ የኢሃፓ ወጣቶች ወደ አንድ ገበሬ ቤት ጎራ ብለው ጥገኝነት ይጠይቃሉ። ገበሬው 8 የሚሆኑ ታጋዮችን ተቀብሎ ራታቸውን አብልቶ እንደ እንቁላል በጭድ ጉዝጓዝ ላይ ደርድሮ ካስተኛቸው በኋላ ወደ ምኝታ ቤቱ ይገባል። ገና ከመግባቱ አጓዛ በለበሰ መደብ ላይ ጋደም ብላ የምትጠብቀውን ሚስቱን እንደ ጠመሽ ቆሎ ያሻት ጀመር።